ሰላም ጤና ይስጥልን የተከበራችሁ ውድ አሃዱ ቴሌቪዥን ተመልካች ቤተሰቦች እንደምን ሰንብታችኋል? ይሄ በአደላይ ፕሮሞሽን አገልግሎትና በአሃዱ ቴሌቪዥን የጋራ ትብብር እየተዘጋጀው እናንተ የሚደርሰው ሳምንታዊ ሁድዳ ነው። በዛሬው ድግስታችን አንድ ርዕሰ ጉዳይ ዘናል። ርዕሳችን አርገን ለመወያየት የተገናኘ ነው። የሰነ ህዝብና የምግብ ደህንነት በሀገራችን ምን ይመስላል የሚለውን ሐሳብ አንስተን ለመወያየት ሁለት ያህል እንግዶችን ጋብዘናል። እንግዶችን እንኳን ደህና መጣችሁ። እናመሰግናለን። መልካም ሲንተወቀ እንተወቀ እሽኔ ቴድሮስ ግርማ ባላለሁኝ የምግብና ፍራተ ምግብ አማካሪ ነኝ። መልካም። እሺ ወይዘሮ ዮርዳርሰን ይባላለሁ በጤና ጥበቃ ሚኒስቴር የእናቶችና ህጻናት ዳይሬክቶሬት ውስጥ የፍራተ ምግብ ፕሮግራም አስተባባሪ። መልካም። ያው ሰነ ህዝብ ሲባል በተለያዩ ሀገራት ያላቸውን ህዝቦች እንደ ሪሶርስ ተጠቅሞ በርካታ ነገር የሚሰሩ ሀገራት እንዳሉ ይታወቃል። ለአንዳንድ ሀገራት ደግሞ የህዝብ ቁጥር ተጨማሪ ጫና የሚሆንበት ሁኔታዎች እንዳሉ ይታወቃል። ተመድ 2017 ዓ.ም ተመረጥ ላይ እንደ አውሮፓ አቆጣጠር ማለት ነው የሰራው አንድ ጥናትን ብናይ በአለማችን ከ7.8 ቢሊዮን ህዝብ በላይ እንደሚኖር የወጣው ሪፖርት ያሳያል። 2050 ላይም በዚሁ እንደ አውሮፓ አቆጣጠር ማለት ነው የዓለም ህዝብ ቁጥር 9.8 ቢሊዮን ሊደርስ እንደሚችልም የሚገመትበት ሁኔታዎች አሉ። በሚቀጥሉ 30 አመታት በአለም ህዝብ እድገት ከፍተኛ ድርሻ ከሚይዙ ሀገራት ውስጥ ዋነኛው ያው አፍሪካ እንደሆነች ይነገራል። ከዚህም ውስጥም በተራ ቁጥር እንኳን ብናያቸው ናይጄሪያ፣ ኮንጎ፣ ኢትዮጵያ፣ ታንዛኒያ እና ኡጋንዳ በዚህ ቁጥር ውስጥ እንደሚገኙ የተባበሩት መንግስታት ድርጅት ያወጣው ሪፖርት የሚያሳይበት ሁኔታዎች አሉ። በአለም ላይ 30% አካባቢዎች ያልተፈለገ እርግዝና ምክንያት የሚወለዱ ልጆች ያሉበት አጉርን እንዳለ እንደ አፍሪካና መሰል ሀገራት እንዳሉም የሚታወቅ ነው። እና ይሄንን ነገር እንዴት አድርገን እስቲ ከዚህ ከምግብ ደህንነት አንጻርና አስፈላጊ የሆኑ ምግቦችንም ያው እስከ 1000 ቀናት ይባላል ህጻናት ልጆች ከተገዙ ጀምሮ ባለ ሁኔታ ስር የሚያስፈልጋቸው ነገር ያገኙ ማደግም በአንድ ሀገር ህዝብ ላይ ከሪሶርስ በላይ አምሮ ላይ የሚሰራው ነገር ነው። የተሻለ ነገርና የህዝብ ቁጥር ብቻ ሳይሆን የተሻለ አምሮ ያላቸው ዜጎች ይዘን መሄድ በሚቻልበት ሰዓት ላይ ለሀገር እድገትና አስፈላጊ የሆኑ ነገሮችም የሚጫወቱ ሚና ቀላል ስላልሆነ እስኪ የስነ ምግብ ሁኔታንና የምግብ ደህንነትን ጉዳይ እንዴት ነው መታየት የሚለው ነገር ማሰካት ይድሮስ እንነሳ። ኦኬ በጣም አመሰግናለሁ። እንዳልከው የህዝብ ቁጥር መጨመር በአንድ በኩል ትልቅ አቅም ነው ለሀገር እድገትና ብልጽግና። በደንብ የህዝብ ቁጥሩን በአግባቡ መጠቀም ከቻልን ትልቅ አቅም ነው። ግን ደግሞ በሌላ በኩል የህዝብ ቁጥር መጨመር በተለይ ደግሞ ካልተጠቀምንበት በአግባቡ ካነሳው አቢሪስ ጋር በተለይ ከምግብ ዋስትና ከምግብ ደህንነትና አጠቃላይ ደግሞ ከስርዓተ ምግብ ዋስትና መረጋጋት ጋር ከፍተኛ ተጽዕኖ ሊያሳድር ይችላል። በጎ ያልሆነ ተጽዕኖ ማለት ነው። ያን እንግዲህ እንዴት ነው የምናየው? በዋናነት የምግብ ደህንነትን ነጥለን ስናወጣ የምግብ ደህንነት ጉዳይ በተለያዩ ጉዳዮች በህዝብ ቁጥር ጋር ቀጥተኛ ግንኙነት ያለው ጉዳይ ነው። በተለይ ደግሞ በሁለት ምክንያት የምግብ ደህንነት ተጽዕኖ ውስጥ ይወድቃል። አንደኛ የህዝብ ቁጥር በበዛ ቁጥር ወይም ደግሞ ከመጠን በላይ በጨመረ ቁጥር የምግብ ዋስትናን ኮምፕሮማይዝ ያደርጋል። ያ ደግሞ የምግብ ደህንነት ጉዳይን ተጽዕኖ ላይ ይጥላል። ያ ማለት ምንድነው? የህዝብ ቁጥር በጨመረ ቁጥር ለጨመረው ህዝብ ቁጥር የምግብ አቅርቦት ማድረስን ስለሚፈልግ ይሄ ደግሞ በተለይ ከግብርና በኩል የምርትና ምርታማነትን መጨመርን ስለሚፈልግ እነዚህ ደግሞ አላግባብ የግብርና ግብዓቶችን የመጠቀምን ያስከትላል። ይሄ አላግባብ ማለት ለምሳሌ የተለያዩ ግብዓቶች እንደ ማዳበሪያ፣ የአፈር መዳበሪያ፣ የተለያዩ ጸረ ተባዮችን እና ሌሎች ነገሮችን ከመጠን በላይ መጠቀምን ያስከትላል። ይሄ ምንድነው? የምርትና ምርታማነትን ብቻ በመጨመር ይሄ በማደግ ላይ ያለውን የህዝብ ቁጥር ለመመገብ በሚል አላማ ማለት ነው። ይሄ እንግዲህ የምግብ ደህንነትን ኮምፕሮማይዝ ያደርጋል። ይሄ የምንለው በአንድ በኩል ያደገውን የህዝብ ቁጥር ለመመገብ ሲባል ከፍተኛ ግብዓቶችን በመጠቀም የግብዓቱ ከፍተኛነት ደግሞ የግብዓቶቹን ቅሪት የምግቡ ላይ ያነሳል።
ስለዚህ የምግቦቹ ቅሪት ከሚጠበቀው ወይም ደግሞ ከደረጃ በላይ ሲሆን በህዝቡ ላይ ከፍተኛ የጤና ስጋትን ያደርሳል። ይሄ ደግሞ የምግብ ደህንነት ጉድለትን ያስከትላል። በሁለት በኩል ለገበያ ማቅረብ አንችልም፣ በተለይ ደግሞ ለኢንተርናሽናል ገበያ። በሌላ በኩል ደግሞ የተጠቀመው የአገር ውስጥ ሸማቹ ምግቡን ከተጠቀመ አላግባብ ለጤና እክል ያጋልጣል። በሌላ በኩል የህዝብ ቁጥር መጨመር የምግብ ዋስትናን ብቻ የምግብ ደህንነትን ነጥሎ አውጥቶ የምግብ ዋስትናን ለማሻሻል ወይም ለማረጋጋት በሚል አላማ የምግብ ደህንነትን ለከፍተኛ ተጽዕኖ ሊያጋልጥ ይችላል። ያ ማለት ምንድነው? የምግብ ዋስትና በመሰረታዊነት አንድ ማህበረሰብ ደህንነቱ የተጠበቀ በቂ ሆነ በምግብ ጥረ ነገር ይዘቱ የዳበረ ምግብ ሲያገኝ ነው አንድ ማህበረሰብ የምግብ ዋስትና ተረጋግጧል የሚባለው። ነገር ግን የህዝብ ቁጥር በጨመረ ቁጥር እነዚህ የደህንነቱ የተጠበቀ የተሰባጠረ በምግብ ንጥረ ነገር ይዘቱ የበለጸገ ምግብ ሚለውን ትተን ሶስቴ በመከብ በቂ ያልሆኑ ደህንነታቸው ጥራታቸው ያልተጠበቁ ምግቦችን ወደ ማቅረብ እንሄዳለና ከዚህ አንፃር ከፍተኛ ቁርኝት ያላቸውና ተጽዕኖ ውስጥ እንደሚወጡ የተለያዩ ጥናቶች የሚያሳያሉ። ከዚህ ባሻገር የህዝብ ቁጥር በጨመረ ቁጥር ከህዝብ እንግዲህ አንድ ሰው እስከ 20 ኪሎ ግራም ዌስትን ፕሮዲዩስ ያደርጋል በየቀኑ በአማካይ እስከ 20 ኪሎ ግራም በቀን ማለት ነው። ይሄ የሚነግረን ምንድነው? ህዝብ በጨመረ ቁጥሩ የአከባቢን የሚበክሉ ነገሮች ወደ አካባቢ የሚሄዱ ሁኔታቸው ይጨምራል። ምግብን ደግሞ በመሰረታዊነት ከአከባቢ ነው የምናገኘው፣ ካፈር ነው የምናገኘው። ስለዚህ እነዚህ ወደ አከባቢ የተለቀቁት የተለያዩ በካይ ነገሮች በምግብ አማካይነት ወደ ራሳችን ይመጣሉ፣ በሌላ በኩል የምግብ ደህንነትን ጉድለት ያስከትላሉ ማለት ነውና እነዚህና ሌሎች ጉዳዮች የህዝብ ቁጥር መጨመር ከፍተኛ ጫናን በምግብ ደህንነት ላይ ያስከትላሉ። በኋላ ላይም ምገልጻቸው ነገሮች ይኖራሉ። መልካም ያው ጥሩ መነሻ የሚሆን ሐሳብ ነው አቶ ሴትሮስ የነገሩን ያሉትና ይሄ ጤናን ትምርትን መኖርያና መስል ምግብን ከህዝብ ቁጥር ጋር በተያዘ እንደ ጤና ሚኒስቴርም እንደ መንግስትም ከመቀዳ አንጻር ያለውን የህዝብ ቁጥር በአግባቡ ማወቅ የሚቻለበት ሁኔታዎችን መፈጠር አለባቸው። እኛ ጋር አሁን የተሰራ የህዝብና ቤት ቁጥር ረጅም ጊዜ ያስቆጠረ ከመሆኑ ጋር በተያዘ ዛሬ በከተማ ክልል ላይ ምን ያህል ሰዎች ይኖራሉ፣ በገጠር አካባቢ ምን ያህል ሰዎች ይኖራሉ የሚለውም ነገር ከግምት የዘለለ እንዲነው ተብሎ የሚነገር ቁጥር በማይኖርበት ሁኔታ ላይ አሁን ለምሳሌ አዲስ አበባ ላይ ከዚህ ከትራንስፖርት ከጤና ከምን ከምን እየተባለ የሚያዙ በጀቶች አሉ በከተማ አስተዳደር ማለት ነው። እነዚህ በጀቶች ግን በተለያዩ ወቅቶች ላይ ወደ ከተማው የሚገቡና ወደ ከተማ ገብተው በማይወጡ ሰዎች ወይም ከተማውን አቋርጠው የሚወጡ ሰዎች በእነዚህ በማይወሰንበት ሁኔታ ላይ እየተያዘ የትራንስፖርትም የጤናም የምግብም የተለያዩ ነገሮች ብቻ በመንግስት ደረጃ የሚያዘው በሚፈልገው መልኩ ሳይሆን ያው ህብረተሰቡም ለአንዳንድ ኮምፕሌኖች የሚዳረግበት ሁኔታዎች አሉና ይህንን ተግባራዊ ከማድረግ አንጻር ራሱ ከጤናው ራሱ አንጻር በዚህ በእናቶችና ህጻናት ምን ያህል እናቶች አስፈላጊ የሆነ ነገር አግኝተው ይወልዳሉ፣ ምን ያህል እናቶች ጤናቸውን መከታተል የሚችሉበት በቂ የህክምና ቦታ አላቸው፣ ሌላ ሌላም ነገር ልናነሳ እንችላለን። እና ከዚህ ከስነ ህዝብ ጋር በተያያዘ ጤና ሚኒስቴር በቅሮቹ ደረጃ ያሉትን ነገሮች እስኪ እናንሳ። ከህዝብ ቁጥር ወይም ደግሞ ከህዝብ ቁጥር አንጻርና ከመሰረታዊ ከሚባሉ የጤና አገልግሎቶች ሽፋን ጋር በተያያዘ ቀደም እንደተባለው የዚህ ያለ አግባብ የሆነ ወይም ደግሞ በጣም በፈጣን እድገት ከሚመዘገብባቸው ሀገሮች ውስጥ ናት ኢትዮጵያ። በአሃዝ ለማስቀመጥ 2.6 በመቶ የዚህ የህዝብ ቁጥር እድገት የምታስመዘግብ ሀገር ናት። ከዛ ጋር ተያይዞ ከመሰረታዊ የጤና አገልግሎቶች ሽፋን አንጻር የተሰሩ ብዙ ስራዎች አሉ። ለምሳሌ በሶስት ደረጃዎች የሚከፈሉ የመጀመሪያ ክብካቤ አሃድ፣ ሁለተኛና ሶስተኛ በሚለው የመጀመሪያ ክብካቤ አሃድ ከጤና ኬላ ጀምሮ ጤና ጣቢያ እንዲሁም ደግሞ የመጀመሪያ ደረጃ ሆስፒታሎች ሽፋንን በመናይበት ጊዜ ከቦታ ቦታ ቢለያይም ሽፋኑ ጥሩ ነው ወይም 90% በላይ የሆነ ሽፋን አለው። ያ ማለት ግን ሁሉም ቦታዎች ወጥ ናቸው ማለት አይደለም። ለምሳሌ ተመጣጣኝ ልማት የሚሹ ቦታዎች
በቂ ላይሆን ይችላል። ሌሎች ደግሞ እነዚህ አርሶ አደር አካባቢዎች ከተሞች አካባቢዎች ጥሩ ሊሆን ይችላል ሽፋኑ። ይህም ሲባል ሁሉም አይነት መሰረታዊ ግብዓቶች ከህክምና ግብዓት የጤናው ራሱ ባለሙያው እናቶች ደግሞ ወይም ደግሞ ተገልጋዮች ደግሞ ያንን ገብቷቸው በትክክል ደግሞ ያንን ከማግኔት አንጻር በጣም ውስንነቶች አሉ። ለዚህም የሚያሳዩ በዚህ በዲሞ ማነው የDHIS የሚባለው ወይም የጤናው ሴክተር የሚጠቀምበት የመረጃ ምንጭ እንደሚያሳየው አሁንም በጤና ተቋም መጥተው የሚወልዱ እናቶች ቁጥር ከ50 በመቶ የዘለለ አይደለም። እንዲሁም ደግሞ የምንም እንኳን የአንደኛው ዙር ወይም ደግሞ አንደኛ አንቲናታል ኬር ወይም ደግሞ ቅድመ ወሊድ ክብካቢ የሚያገኙ ጥሩ ቢሆንም ግን አራተኛ ደረጃ ወይም ደግሞ አራት ጊዜ የሚያገኙት ቁጥር አናሳ ነው። እንዲሁም ሌሎችንም የጠቋሚዎችን በመናየበት ጊዜ ከዚህ ከአሉት የጤና ተቋማት አንጻር የተወሰኑ ናቸው። ይህም በብዙ ሊገለጽ ይችላል። ለምሳሌ አብዛኛውን ሰው የሚኖረው በገጠር ነው። የገጠር እናቶች ብዙን ልጆች ወይም ደግሞ ብዙን ክብካቤ ወይም የነሱን አቴንሽን የሚፈልጉ ብዙ ህጻናት ይኖራቸዋል። በዚህ አንጻር ያንን ተቋቁመው ለራሳቸው ተገቢውን የጤና ክትትልና ክብካቤ እንዳያገኙ ያደርጋቸዋል። ሁለተኛው ደግሞ ወደ ትምህርት ቤት የሚሄዱም እንዲሁ ሴት ልጆች የወደፊት እናቶች እነዚህም ሴት ልጆች በቤት ቀርተው እናቶችን ወይም ደግሞ ወላጆቻቸውን ማገዝ ስለሚጠበቅባቸው ከትምህርት ቤት ለመቅረት ይገደዳሉ። ይሄ እንግዲህ ብዙ ልጆች ከመኖር አንጻር ያው ኑሮን ለማሸነፍ ወይም ደግሞ በቂ የሚባሉ አቅርቦቶችን እንደ ምግብ እንደ ትምህርት እና ሌሎችም ነገሮችን የለት ገቢዎችን ለማዳበር በሚወሰደው ውጣ ውረድ ውስጥ ነው ይሄ ሊሚቴሽን የሚመጣው ማለት ነው። ስለዚህ ወደ ስርዓተ ምግብን በመንወስድበት ጊዜ እናቶች በተለይ ደግሞ የመጀመሪያዎቹ አንድ ቀና ከጽንሰት ልጆቹ ተወልዶ 2 አመት እስኪሆናቸው በተለይ የእርግዝና ወቅት ለእናቶች ተገቢውን ትኩረት የሚፈልግ ነው። ከምግብ አንጻር ብንወስደው 3 ጊዜ ይመገቡ ከነበረ 4 ጊዜ እንዲመገቡ ወይም አንድ ተጨማሪ ምግብ እንዲመገቡ በተጨማሪም ደግሞ የተሰባጠረ እንዲሆን ከተለያዩ 4 እና ከዚያ በላይ የምግብ ምድቦችን እንዲመገቡ ማድረግ ይጠበቅባቸዋል። ቀደም ያልኩት ተገቢውን ክትትል ማድረግ ይጠበቅባቸዋል። ረፍት በቂ ረፍት ማግኘት ይጠበቅባቸዋል። ይሄንን ከማግኘት ያግዳቸዋል ማለት ነው። ህፃናቶቹ ተወልደውም ያው እስከ 6 ወር የእናት ጡት ወተት ብቻ መመገብ ሲገባቸው በተለያዩ የስራ ጫናዎችና ያንን ቀደም ያልኩት ሌሎቹ ቤት ውስጥ ያሉ ህፃናትን ከመመገብና ከሌሎች ጋር ተያይዞ ከዚህ ተግባር ቶሎ እናቶች እንት ሊሉ ይችላሉ ማለት ነው። ሊያቋርጡ ወይም ሊያቆሙ ይችላሉ። ስለዚህ ላልተፈለገ ነገር ልጆቹ ሊያጋለጡ ይችላል። ከ6 ወር በኋላ እስከ 2 አመት ያለውም ጊዜ በጣም ወሳኝ ነው። ልጆቹ የተሰባጠረ ምግብ በደንብ ምግቡ ብቻ ሳይሆን በደንብ አትኩሮት ተሰጥቷቸው ሪስፖንሲቭ ፊዲንግ የምንለው አለ። በደንብ በትኩረት እንዲሁም ደግሞ በሚያስፈልጋቸው መጠን በትግስት በእንክብካቤ ያንን ማግኘት ሲገባቸው አያገኙትም። ስለዚህ ከነዚህ አንጻር ደግሞ ከዚህ ነጥለን የማናየው የንጹህ ውሃ አቅርቦትና የአካባቢ ንጽህና አንዱ ትልቁ ወሳኝ ነገር ነው። ቅድም አቶ ቴድሮስ ያነሳው እንደነበረው በቀን ውስጥ በተፈጥሯዊ ሂደት የሚወገዱ ነገሮች በአግባቡና በትክክለኛ ቦታ መወገድ ካልቻሉ ለተላላፊ የሆኑ በሽታዎች የማጋለጥ እነዛ ተላላፊ በሽታዎች ደግሞ ለምግብ እጥረት የምግብ እጥረቱ እንደገና ለተላላፊ በሽታዎች ያጋልጣል። ስለዚህ ይሄ ቪሺየስ ሳይክል የምንለው ነገር ይቀጥላል ማለት ነው። ስለዚህ በብዙ መልኩ ተጽዕኖን ማንሳት ይቻላል። ጥሩ ሀሳብ ነው እየተነሳ ያለው። ግን እዚህ የስነ ህዝብ ፖሊሲ እንደ ሀገር ከወጣ በ1985 ዓ.ም ማለት የዛሬ 28 ዓመት አካባቢ በሀገራችን የስነ ህዝብ ፖሊሲ እንደወጣና እስካሁን ድረስም ያው ክለሳ ያልተደረገበት ሁኔታዎች ነው ያሉት። የዛን የነበረው የህዝብ ቁጥራችን አለ፣ ያንኑር ዘቢያችን አለ። ዛሬ ያለ የምትቃኝበት የራሷ የሆነ ነገር ያለበት ሁኔታ እንዳለ ይታወቃልና ፈጣን የህዝብ እርግጥ ከመጣባቸው ሀገራት ውስጥም አንዱ እኛ ከመሆናችን ጋር በተያያዘ በየጊዜው ይሄ ፖሊሲ ካልተከለሰና የሚሰራው
የሰራውን ስራ ከትላንትና ዛሬ በዚህ በህዝብ መጣኔ ላይ እየተሰሩ ያሉ ስራዎች ዛሬ ላይ ምንም በሚባል ደረጃ ነው ያለው። ከዚህ በፊት በተለያዩ ግብረሰናይ ድርጅቶች የሚሰሩ ስራዎች ነበሩ፣ በመንግስትም የሚሰራ ስራ እንደነበረ ይታወቃል። ከዚህ ከስነ ህዝብ ጋር በተያያዘ ማለት ነው። አሁን ግን ያለውን ቁጥር እያየነው ነው። ልጅ በድሉ ያድጋል የሚል አስተሳሰብ አሁንም ዛሬም በሁላችን ጋር ያለ ነገር ከመሆኑ ጋር በተያያዘ የምግብ፣ የውሃ፣ መጠለያ፣ ልብስ፣ ትምህርት፣ ህክምና እና ሌሎች ነገሮች ባልተሟሉበት ሁኔታ ዜጎች ያው አንድ ልጅ ወይም አንድ ዜጋ ህገ መንግስቱ ላይ የተቀመጠ ነገር ነው። ጤንነቱ የተጠበቀ ቦታ፣ አስፈላጊ የሆነ መኖሪያ ቤት፣ ሌሎችም ነገሮች፣ ትምህርት ተብሎ የተቀመጡ ነገሮች አሉና ያ ሁሉ ባልተሟላበት ሁኔታ ነው ዜጎች እየኖሩ ያሉት ብዙ አካባቢዎች ላይ ማለት ነው። ከተማ ክልል ያለው ማህበረሰብ በተሻለ ሁኔታ ገጠር አካባቢና ሪሞት ያሉ አካባቢዎች ላይ ደግሞ ዜጎች የሚፈልጉት ነገር እያገኙ አይደለም እየኖሩ ያሉት እና ይሄ ራሱ የስነ ህዝብ ፖሊሲያችን ራሱ መቃኘት ያለበት በምን መልኩ ነው የሚል ሀሳብ እስኪ እናንሳት። ፌትሮስ ያው እዚህ ዘርፍ ላይ ብዙ ባለሙያ ባልሆንም እኔ በግል ያለኝ እምነት የሰው ልጅ ሲወለድ እጅና አፍ ብቻ ይዞ አይደለም የሚወለደው፣ አይምሮም አለው። ሶ የመንግስት ትልቁ ሚና መሆን ያለበት በአንድ በኩል ያው የተለያዩ ስራዎች እንደሚሰሩ አካል ነው። በተለይ ደግሞ የቤተሰብ እቅድ አካባቢ የጤና ዘርፉ እየሰራ ያለ ሰፋፊ ስራዎች አሉ። የሰው ልጅ በማቀድ በእውቀት ልጆችን ወደዚህ ዓለም እንዲያመጣ እንዲያደርግ የተለያዩ በፖሊሲ የተደገፉ ስራዎች እየተሰሩ ነው ያሉት። እንዳልከው ግን በቂ አይደሉም። በቂ አይደሉም ስንል ግን የህዝብ እድገት በራሱ ችግር ነው የሚል እምነት የለኝም እኔ በግል። የተለያዩ አገራት ልምድ ስናይ ህዝባቸውን እንደ ትልቅ አቅም የተጠቀሙበት ሀገራት አሉ። እንደ አብነት ምንጠቅሳቸው እነ ቻይና፣ እነ ህንድ እና ሌሎችም ሀገራት የዓለማችንን አንድ አምስተኛ እና ወይም አንድ አራተኛ አካባቢ የያዙ ሀገራት ዓለምን ወደ መምራት እየደረሱ ያለበት ሁኔታ የሚነግረን የህዝብ ቁጥሩ መጨመር በራሱ ችግር እንዳልሆነ አሊያም በሌላ ጎኑ ያን ግን በእቅድ እያሳወቅ ነው እያስተማር ነው አይምሮውን መጠቀም እንዲችል ካረግን በሌላ እንትን እምቃቅም ነው የህዝብ ቁጥር። ስለዚህ ከዛ አንጻር በየወቅቱ ይሄ አፕዴትድ የሆነ የህዝብ ዳሳ ማድረግ ወይም ደግሞ የህዝብ ቁጥርን በየጊዜው መከታተል ለተለያዩ ለፖሊሲ አውጪዎች እና የተለያዩ ያጭርም የረጅም ጊዜ ቅድም ለማውጣት ትልቅ ግባት እንደሆነ እኔ ማምናለሁ። ያው እንደሚታወቀው በተለያየ ተግዳሮቶች ያ ሲሆን አልነበረም፣ ግን ደግሞ የፖፑሌሽን ሰርቬይ ባይደረግም በሌሎች አግባብ የህዝብን ቁጥር የሚታወቁባቸው ስልቶች ስላሉ እነሱን ተከትሎ መንግስት የተለያዩ ስራዎችን እየሰራ እንደሆነ አውቃለሁ። ላነሳኸው ይቅርታ ፖይንት ግን በየጊዜው ፖሊሲዎችን ከሚሆነው ሁኔታ አንጻር እየቃኙ ከዓለምና እንዲሁም ከሀገራዊ ሁኔታዎች አንጻር እየተነተኑ መሄድ የግድ ይላል እንደ መንግስት። ምክንያቱም የሁሉም ማጠንጠኛ ህዝብ ነው። የሁሉም ማጠንጠኛ ደግሞ ህዝብ ከሆነ ህዝቡ ያለበትን የእድገት ደረጃ በቁጥርም አሃዝ ሊኖረው ይገባል በየጊዜው የሚለውን በአንድ በኩል በመውሰድ፣ በሌላ በኩል ግን የተለያዩ አገልግሎቶች እየተሰጡ ነው ያሉት። በተለይ ደግሞ በቅርበት የጤና ተቋማት በየጊዜው በቤተሰቦች በእቅድ ልጆቻቸውን ወደዚህ ዓለም እንዲያመጡ ወደዚህ ምድር እንዲያመጡ የማድረግ ከዛ አንጻር ደግሞ ጫናው እንደተጠበቀ ሆኖ የህዝብ እድገት ቁጥሩ በእቅድና በክትትል ካልሆነ ካልተቃኘ ከፍተኛ ጫና እንዳለው እኔም በግል አምናለሁ። ከዚህ ጫና አንጻር ወደ ዘርፌ ወይም ደግሞ እዛ አካባቢ እንደ ባለሙያም ሰራ ስለነበር በተለይ ከምግብ ደህንነት፣ ከምግብ ዋስትና፣ ከስርዓተ ምግብ ዋስትና አንጻር ከፍተኛ ተጽዕኖዎችን እንደሚያሳድሩ አውቃለሁ። ለአብነት የህዝብ ቁጥር በጨመረ ቁጥር ዲማንድ ይጨምራል፣ ፍላጎት ይጨምራል፣ በተለይ ደግሞ ለምግብ።
ስለዚህ ያን ፍላጎት ለማሟላት በተለይ አላፊነት ማይሰማቸው የምግብ አቅራቢዎች ነጋዴዎች ምንላቸው በተለምዶ ዲማንድ ሲጨምር ጥራቱን ያልጠበቀ ይሄ ሰብስታንዳርድ የሆነ ካውንተርፌትድ የሆኑ እንዲሁም ደግሞ ባድ ነገር የተጨመረባቸው ምግቦች የማቅረብ ሁኔታዎች ይጨምራሉ። ያ እንግዲህ ከምንድነው ሞቲቬትድ የሚሆነው ፍላጎቱ ከመጠን በላይ ከመጨመሩ ያ ፍላጎት ደግሞ የሚጨምረው ከህዝብ ቁጥሩ ጋር ቀጥተኛ ግንኙነት ስላለው ማለት ነው። ሌላው ከምግብ ደህንነት ጋር በደንብ እንዲታይም ፈልገው የህዝብ ቁጥር መጨመሩ በተለይ ንጽህና ጥበቃ ጋር ተያይዞ ያሉ ነገሮች ቀጥተኛ ግንኙነት አላቸው። ይሄ ወች ፕሮዳክት ምንለውና ፕራክቲስ ምንድነው ይሄ የንጹህ ውሃ አቅርቦት የመታጠቢያ እንደ ሳሙናና ሌሎች ነገሮች አቅርቦት ማረጋገጥ አይቻልም የህዝብ ቁጥር በጨመረ ቁጥር። እነዚህ ደግሞ በቀጥታ ከምግብ ደህንነት ጋር ቀጥተኛ ግንኙነት ያላቸው ስለሆነ የህዝብ ቁጥርን በአቅም በአገሪቱ አድገት ልክ መመጠን በጣም ተገቢና ፖሊሲውም ዛካ ቢማጠንጠን እንዳለበት ለመጨመር ያያል ነው። መልካም ያው ጥሩ ሐሳብ ነው የተነሳ ያለው አትሮስም ያነሳ ያሉት በአለም ላይ ከዚህ ከውልደት መጠን መቀነስ ጋር የሚታዩ በርካታ ነገሮች አሉ። እኛ ሀገር ግን ከፍተኛ ሁኔታ አሁንም የውልደት መጠናችን እየጨመረ ያለበት ሁኔታዎች እንዳሉ ብዙ ጥናት ያሳያል። ዛሬ ላይ እስከ 110 ሚሊዮን ህዝብ ላይ አላት ተብሎ ይታሰባል። ሀገራችን ያው ቅድም እንዳነሳ ነው በየጊዜ በቅርብ የተሰራ ጥናት ካለ መኖር ጋር በተያዘ የሚገመቱ ግምቶች ግን አሉ። የተባበሩ መንግስታት ድርጅትን የሚያወጣቸው የተለያዩ ወቅቶች ላይ የሚያወጡ ሪፖርቶች ከመኖራቸው ጋር በተያዘ እኛም ያለንበት ቁጥር በዚህ ደረጃ ያሳያል። በ2050 ሀገራችን ኢትዮጵያ የህዝብ ብዛቷ 168.8 ሚሊዮን ሊሆን ይችላል ተብሎም እየተገመተ ያለበት ሁኔታዎች አሉ። በሀገራችን የህዝብ መጠንም በየአመቱ ከ2.5% ሚሊዮን በላይ እንደሚጨምር እና እንዲሁ የተለያዩ ጥናቶችም የሚያሳዩበት ሁኔታዎች እንዳሉ የሚያሳያል። እና ይህን ያህል ቁጥር ያለውን ማህበረሰብ ከመገብ አንጻር አሁን 85% አርሶ አደር ባለበት ሀገር ላይ ያለውን 15% የከተማ ነዋሪ መመገብ እየተቸገርን ያለንበት ሁኔታዎች አሉ። ነገ ደግሞ ይሄ ሁሉ ቁጥር ሲመጣ ወደ ከተማ ክልል ይመጣል። የሰዎች ቁጥር ሲጨምር የእርሻ ቦታዎች የነበሩ ቦታዎች ሁሉ ወደ መኖሪያ ቦታዎች ይቀየራሉ። ወንዞች የነበሩ ቦታ የመኖሪያ ስፍራ ምናምን እየሆኑ ብቻ ይመጡበት ሁኔታዎች ከመኖራቸው ጋር በተያዘ አሁን ያለውን ነገር ራሱ አጣጥሙ ወደፊት ለመውሰድ እና ከፊት ለፊታችን ያለውን ከፍተኛ የሆነ የህዝብ ቁጥር እየመጣ ያለውን የህዝብ ቁጥር በአግባቡ ከመጠቀምና አስፈላጊ የሆኑ የጤና የምግብ ነገሮችን ከመሞላት አንጻር ምን ምን ነገሮች መስራት አለባቸው? እስኪ ምን ነገሮች እናንሳ? እሺ መልካም። ያው ቀደም እንደተባለው የህዝብ ቁጥር መጨመር እንደ ትሬት ወይም እንደ ስጋት ብቻ መውሰድ የለብንም። ተገቢውን የሆነ የአይምሮ ላይ የሚሰሩ ስራዎች ከተሰራ ያው እንደ ሪሶርስ ወይም ደግሞ እንደ ምቅ ሀብት አሁን ግን እየሰራ ነው። እሱ ላይ እሱንም እስኪ እያነሳ እንዲዳውን ያለብን ክፍተትና በቀጣይ የሚሰሩ ስራዎችም ካሉ እሱን በዛው እያነሳን ብንሄድ ብያ። እሺ ማለት ምንም የሚሰሩ ስራዎች የሉም ብለን መካድ አንችልም። ያው እየተሰሩ ያሉ ስራዎች ቅድም ባልኩት አግባብ በደንብ የገጠሪቷን ኢትዮጵያ ያማከሉ ስራዎች እየተሰሩ ነው። ለምሳሌ የመጀመሪያው ለህዝብ ቁጥር እንደ ግብአት ወይም ደግሞ ዜጎች ባላቸው የገቢ መጠን እና ተገቢውን ጊዜና ተገቢውን የሆነ ነገር አጣጥመው ወይም ደግሞ ይሄ ፋሚሊ ፕላኒንግ ስፔሲንግ ማለት ነው የተገቢውን የሆነ ጊዜ አራርቀው ልጆቻቸውን የቤተሰብ ቁጥራቸውን እንዲወስኑ ከሚሰሩ ስራዎች መካከል አንደኛው ነው። እንግዲህ ዩኒቨርሳሊ አክሰሰብል ከሆኑ እንግዲህ ወደ 12 አይነትና ከዚያ በላይ የሆኑ የቤተሰብ እቅድ ዘዴዎችን በጤና ኬላ ደረጃ አቬል ተደርጎ እየተሰራ ነው። ያ ማለት ግን ያንዳንዱን ቤተሰብ ተገዶ ያደርገዋል ማለት አይደለም። ይህ በተለይ የስነ ተዋልዶ ጤና የራሱ የሆኑ መብቶች አሉት። አንድ ሰው በፈለገው ጊዜና የፈለገውን አይነት ሜተድ የመጠቀም መብት የመወሰን መብትም ስላለው በዛ አንጻር ያው ኢምፖዝ አይደረግም፣ አቬል ይደረጋል የዚህ የአክሰስ ችግር እንዳይኖር። ስለዚህ ከዛ አንጻር እየተሰሩ ያሉ ስራዎች አሉ። ለምሳሌ ይሄ አመታዊ የውልደት መጠን ራሱ እየቀነሰ ይሄደው ከዚህ የዚህ ውጤት አንዱ ነው ማለት ነው። እየቀነሰ ነው ማለት እንችላለን ግን እንደ ሀገር እየቀነሰ ነው ማለት እንችላለን። ይሄ አመታዊ ይሄ ሬቱ ማለት ነው ሬቱን እየቀነሰ ነው። ለምሳሌ በአማካይ አንድ እናት ከአመታት በፊት 5.9 ልጆችን
የፕሮዳክቲቪቲ ፔሪዶን ወይም ደግሞ ቶታል ፈርቲሊቲ ሬት የሚባለው የቀነሰ ነው። አሁን ወደ 4.4 ዝቅ ብሏል። ያ ማለት በቂ ላይሆን ይችላል። አሁንም ምን ማንሳት ፈልጋለሁ፣ በገጠርና በከተማ በአርሶ አደርና በአርብቶ አደር ቦታዎች ስንከፋፍለው አሁንም ስቲል ትልቅ ጋፖች አሉበት ማለት ነው። ስለዚህ ይሄን ብዬ ለዚህ እድገት ተመጣጣኝ የሆነ ዝግጅት ያስፈልጋል። ቀደም የስነ ህዝብ ፖሊሲውን አንስተዋል። ያ የዚ የኛ ቢሮ ማንዴት አይደለም፣ ያ ኮላቦሬት አድርጎ የሚሰራ ቢሆንም የራሱ የሆነ ተጠሪ ተቋም ስላለው እነሱ ያሰቡት መናገር ይችላሉ በሌላ ሴሽን ማለት ነው። ያው ስላልመጡ ነው እንጂ ኮሚሽነሩን ዶክተር ፍጹምንም ምክትል ኮሚሽነሩንም ዶክተር ማነው ስማቸውን አስተዋስተ ተቸገርኩኝ፣ እሳቸውንም እንዲሁ ጋብዘናቸው ነበር ግን ሊገኙ ስላልቻሉ ነው። ይሄንን ሀሳብ በጋራ እናርገውና ከጤና ፖሊሲም አንጻር እንደ ሀገርም ደግሞ የጤናው ሴክተር የሚመራውም አካል ጤና ሚኒስቴር ስለሆነ በዛው መካተት አለበት በሚል ነው። እሺ ዶክተር ነገራንም ምክትል ኮሚሽነሩን ጠርተናቸው ነበር። እሺ እሺ ከዛ አንጻር እንግዲህ አንደኛው ግባት እነዚህ የቤተሰብ እቅድ ዘዴዎችን በደንብ አክሰሰብል እና አቬለብል ማድረግ፣ በዛው ልክ ደግሞ የህብረተሰቡን ንቃተ ህሊና መጨመር ያስፈልጋል። ስላመጣን ጤና ተቋም ስለገነባን እናቶቹ ወይም ደግሞ ቤተሰቦቹ ተጠቃሚ ያደርጋቸዋል ብለን አናስብም። አንደኛው እሱ ላይ ነው። ሁለተኛ ኢንኮላቦሬሽን መንሰራው እንግዲህ የሴት ልጆች ትምህርትን ማበረታታት፣ ሴት ልጆች ትምህርት ቤት ሲቆዩ የገርልስ ኤዱኬሽን የምንለው ሴት ልጆች ትምህርት ቤት ሲቆዩ በተዘዋዋሪ መንገድ የሚወልዱበትን ማን የሚያገቡበትን ከዛ የሚወልዱበትን ጊዜ ማዘግየት ነው። በተጨማሪም ደግሞ የተማሩ ሴቶች እንግዲህ ለቤተሰብ እቅድ ዘዴዎችም ቅርብ ናቸው። ልጆቻቸውን እንዴት ማመጣጠን አራርቀው መውለድ እንዳለባቸውም እንግዲህ የተለያዩ ጥናቶች ያሳያሉ። የተማሩ ሴቶች የበለጠ ለዛ ነገር ቅርብ ስለሚሆኑ ማለት ነው። ስለዚህ የሴት ልጆች ትውልድ በትምህርት ቤት መቆየት ሌላኛው በደንብ ሊሰራበት የሚገባ ጉዳይ ነው ብዬ አስባለሁ። ሌላ እንግዲህ ስፔሲፊክ ላድርገውና የምግብና ስርዓተ ምግብ ፖሊሲ በ2018 እንደ አውሮፓውያን አቆጣጠር ከሁለት ዓመት በፊት የጸደቀው አለ። ከዛ አንጻር የነዚህ የበቂ ምግብ በተገቢው መጠን በተገቢው ኳሊቲ ሴፍቲው እና ደህንነቱ የተጠበቀ ምግብ ለሁሉም ዜጋ በሚል የተዘጋጀ አለ። ስለዚህ ከዛ ውስጥ አንዱ ምርትና ምርታማነትን እነ አቶ ቴድሮስ የሚሰሩበት ሴክተር መስሪያ ቤት በበላይነት የሚሰራው ስራ ነው። ስለዚህ ይሄ ምርትና ምርታማነትን አሁን በምንከተለው የአስተራረስ ዘዴ ወይም ደግሞ አሁን የምንከተለው ሂደት ተከትሎ ሳይሆን የተለያዩ አይነት ዘዴዎችን በመከተል ለምሳሌ ይሄ ከአመት እስከ አመት ማምረት ዝናብን ጠብቀን ብቻ ሳይሆን ወይም በልግና መኸርን ብቻ ጠብቀን ሳይሆን አመቱን ሙሉ ከማምረት ሂደት ጋር እንግዲህ ፕሮዳክቲቪቲ ይጨምራል። ይሄ አነስተኛ የሆኑ የመስኖ ልማቶችን በማስፋፋት በሁሉም አካባቢ፣ ምክንያቱም በጣም ፖቴንሻል ያላቸው ቦታዎች አሉ። ስለዚህ አንዱ ይሄ ነው። ሁለተኛው ደግሞ የዚህ ላይፍ ስቶክ ወይም ደግሞ የእንስሳት እርባታም ጋር የተያያዙ ነገሮች እናቶችን ወይም ደግሞ በደንብ ሴቶችን ትኩረት አድርጎ እነዚህ ትንንሽ የሆኑ በቤት ውስጥ ሊረቡ የሚችሉ እንደ ዶሮና የመሳሰሉ እንደ ፍየል የመሳሰሉ ነገሮችን በደንብ አቬል በማድረግ የህብረተሰቡን የምግብ ዋስትና የማረጋገጥ ነው። ሌላው ከዚሁ ጋር እኩል ሊታሰብበት የሚገባው የሚባክን ምርት አለ። ከድህረ ምርት በኋላ ማለት ነው። ከማሳ ጀምሮ ጎተራ ላይ በጎተራ አለ። በእያንዳንዳችን ደግሞ በምናስቀምጥበት ሁኔታ ስለዚህ እነዚህ በክምችት በመሰብሰብ በማከማቸት በመመገብ ሂደት ውስጥ ያለው ከእርሻ እስከ ጉርሻ ባለው ሂደት ውስጥ የሚባክነውን ምግብ ብዙ የህብረተሰብ ክፍል ይመግባል። ካልተሳሳትኩ እስከ 30 ሚሊዮን የሚሆኑ የህብረተሰብ ክፍሎች ወይም ደግሞ ክሮኒካሊ ፉድ ኢንሴኩር ናቸው የምንላቸው የህብረተሰብ ክፍሎች ከዚህ ከሚባክነው ምርት መመገብ ይችላሉ። ሌላው እንግዲህ እንደ ጤና ደግሞ መሰራት ያለበት አስቦ ወይም ደግሞ ከወዲሁ ተንብዮ ሰው ሰራሽ የሚሆን የተፈጥሯዊ አደጋዎችን እነዚህ ሂውማን ኤንድ ናቹራል የሆኑ ኢመርጀንሲዎችን ከመጀመሪያው መተንበይ
ከዛ ተገቢው ማቀድ እና ምላሽ መስጠት ከዛ ደግሞ ከዛ ምንውጣበትን መንገድ ወይ ማገገም የሚባለውን ህብረተሰብ ወደ ነበረበት ሆኖ እንዲመለስ የሚያደርግ ግን ቁጥራችንን ሳናቀ ይሄን መገመት እንችላለን። አሁን እኮ የህዝብ ቁጥር በየጊዜው 100% ይጨምራል ነው እንበል እንጂ ትክክለኛ ቁጥር አሁን ይነግራና ካልጠፍቷል። በዚህም ላይ ጋበዝናቸው ፕላን ኮሚሽን ያሉ ባለሙያዎች ቢገኙ ያለውን ቁጥር ቢያንስ እነሱ በዚህ ወቅት ላይ ለዚህ ያህል ህዝብ ይሄን ያህል ነገር ይሄን ያህል ጤና ይሄን ያህል ትምህርት ይሄን ያህል መኖሪያ ቤት እየተባለ የሚነሳበት ነገሮች አሉ። መሰረታዊ የሆኑ ነገሮች ሁሉ አሁን እኛ ጋር እንደቅንጦት እየሆኑ ነው ያሉት። እንደ የጋራ መኖሪያ ቤትን ጨምሮ ንጹህ ምግብን ለምሳሌ የዓለም የጤና ድርጅት የሚያወጣው ሌሎችም አንድ ሰው በቀን ውስጥ ምን ያህል ጊዜ መገብ አለበት ምን ያህል ፕሮቲን ማግኘት አለበት እንደዚህ እየተባሉ በዚህ እድሜ ክልል ያለ ሰው በዚህ እድሜ ክልል ያለ ሰው እየተባሉ የሚወጡ በየጊዜው ሪፖርቶች አሉ። ከዛ አንፃር አሁን እንደ ሀገር ራሱ ያለን ቁጥር ካልተለየ ይሄን ነገር ራሱ ማጣጣም አሁን ጤና ሚኒስቴር ራሱ በየአመቱ ሲያቀድ አሁን ያቀደው 10 አመት እቅዶች አሉት። ዛሬ 10 አመት የኢትዮጵያ ህዝብ ስንት ቁጥር ሊኖር ይችላል የሚለው ነገር ታቀደው ነው ወይስ እየታቀደ ያለው የሚሉም ነገሮች ብዙ የሚያነጋግሩ ነገሮች አሉ። ግብርና ሲያቀድ ምን ያህል ዜጎችን ዛሬ ላይ ምንድን በምን ሁኔታ ነው ያለነው ነገ ደግሞ ምን ያህል ዜጎችን መመገብ የሚያስችል አቅም መፍጠር እንችላለን አሁንም ነገም የዛሬ 10 አመትም በቀንድ ከብቶች ያረሰን መቼም ይሁሉ ሰው መመገብ አይችልም። ሌሎች ሀገራት ይደረሱበት ነገሮች አሉ። ወደዛ ሰሳሰም መች ነው የሚመጣው? አርሶ አደሩ ጋር የሚሰራው ስራ ምንድን ነው ያለበት? የጤና ፖሊሲ፣ የትምህርት ፖሊሲ እነዚህ ነገሮችም በዛው መካተት ያለባቸው ይመስለኛል። እና ዝም ብሎ ብቻ 10 አመት እቅድ የ5 አመት እቅድ እየተባለ ብቻ ሰዎች በገባቸው መልኩ ብቻ ያያቀሩ የሚሄዱበት ሁኔታዎች ከሌሉና ጥናት ላይ ተኮር ያልተደረገ ነገር ከሆነ እንዳንቸገር የሚል ሀሳብ ስላለኝ ነው። ይህን ሀሳብ ግን የጋራ ነው የምናደርግ። ይቀጥሉ እርስዎ። እሺ፣ አመሰግናለሁኝ። ይህኛው የህዝብና ቤት ቆጠራ ምንም እንኳን ከተቀመጠለት የጊዜ ገደብ ወይም ደግሞ ቶሎ ቶሎ የሚሰራ ነገር አይደለም። በመሰረቱ አንደኛ ሪሶርስ ኢንቴንሲቭ ነው እስከማውቀው ድረስ፣ ሁለተኛ ደግሞ ታይም ፔሪድ አለው። በእርግጥ የኛ በተለያዩ ምክንያቶች ከዛ አልፏል። ነገር ግን የሚታቀዱ እቅዶች በግብርና ይሁን በጤና ይሁን በሌሎች ሴክተሮች ኢስቲሜቶች አሉ። ለምሳሌ የሴንትራል ስታስቲክስ ኤጀንሲ የሚያስቀምጠው በየአመቱ የሚሰራ ኢስቲሜት አለ፣ ወይም ኮንቨርሽን ፋክተር የሚባለው። ለምሳሌ የጤናን ቦስድ በየአመቱ ለምሳሌ ያርግ ካለው የቶታል ፖፑሌሽን ውስጥ ያርግዛሉ ተብለው የሚገመቱ ሴቶች በመውለድ እድሜ ክልል ውስጥ ያሉ በየአመቱ እንትኑ ፊገሩ ወይም ደግሞ አሃዙ ይቀያየር እንጂ በየአመቱ አለ ቁጥር። ስለዚህ በተመሳሳይ ከአምስት አመት በታች ከአስር እስከ 15 እያልን መውሰድ እንችላለን። ስለዚህ እነዚህ ስቲሜቶች ከቤዚክ የሆነ ስታስቲካሊ ባክግራውንድ ይኖራቸዋል። ዝም ብሎ ተነስቶ የሚወሰዱ ላይሆኑ ይችላሉ። ስለዚህ በዛ መንገድ የሚታቀዱ ቁጥሮች ቱ ደ ሪያሊቲ ወይም ግራውንድ ላይ ያለውን 100% ኤክስፕሌን ያደርገዋል ብዬ ባልወስድም፣ ግን በጣም ተቀራራቢና ለሪያሊቲው ቅርብ የሆኑ ፊገሮች ስለሆኑ ከዚህ ረገድ የምናቀዳቸው እቅዶች በመረጃ ላይ የተመሰረቱት ብዬ ወስዳለሁኝ፣ እኔ እንደ ባለሙያ ማለት ነው። ስለዚህ ከዚህ አንጻር ወደ ምግብና ስርዓተ ምግብ ፖሊሲው ስመጣ አንደኛው ቅድም ያልኩ የምግብ ዋስትናን ማረጋገጥ፣ ሁለተኛው የሚባክኑ ምርት አያያዝ ጋር የሚባክኑ ብክነቶችን መቀነስ፣ ሶስተኛውና ትልቁ ፒላር ይሄ የምግብ ዋስትናንና ደህንነትን ማረጋገጥ ጋር የሚሰሩ ዘርፈ ብዙ ስራዎች አሉ። እንግዲህ ፖሊሲ ማለት ማዕቀፍ ነው። ይሄ ዝርዝር ወይም ደግሞ ማን የቱን ይሰራል የሚለውን ነገር አይዝም፣ ግን ኦቨሮል ማዕቀፍ ነው። ያ ማዕቀፍ የተለያዩ ሴክተር መስሪያ ቤቶች በጤና ሚኒስቴር ሰብሳቢነት፣ በግብርናና በትምህርት ሚኒስቴር ምክትል ሰብሳቢነትና ሌሎቹ አባል ሆነውበት የጸደቀ ሰነድ ነው። ስለዚህ እሱን ወደ ተግባር ለማስገባት አንደኛው ከገቨርናንስ ጋር የተያያዘ ለምሳሌ ቅድም ያልከው የተጠያቂነትን እንትን ለማስፈን ጤና ግብርናን ፓራረል ስለሆኑ ወይም ኢኩቫለንት ስታተስ ላይ ስለሆኑ መጠያየቅ ሊከብድ ይችላል። ስለዚህ ሰምሃው ሁሉንም አካውንት የሚያደርግ ፒኤሙ
እንግዲህ አሁን ባለው ሲስተም ፕራይም ሚኒስተሩ ስለሆኑ ሁሉንም ካቢኔዎች የሚሰበስቡት በሳቸው እንዲመራ የሚያደርግ አንድ ፕሮክላሜሽን አዘጋጅተን ሰሚት ሆኗል። ያው ሲጸድቅ የምናየው ይሆናል። ሁለተኛው እንግዲህ ስትራቴጂ ዘርዘር ብሎ ማን ምን ይሰራል፣ መቼ ይሰራል፣ በምን ፋይናንስ ይሰራል የሚለውን ያዘ ትልቅ ስትራቴጂ ሜይ 22 ላይ አጸድቀናል። ስለዚህ እሱ ደግሞ ወደ ተግባር ሲገባ በየአመቱ የትኛው መስሪያ ቤት ምን ይሰራል የሚለው ቀደም ያለው ከምግብ ዋስትናን ከማረጋጋት የምግብ ደህንነት ሌሎችም ከነዚህ በመጀመሪያዎቹ አንድ ሺህ ቀናት ስለሚሰጡ የስራተ ምግብ አገልግሎቶች ዘርዘር ያሉ ስራዎችን እየሰራን ነው። በተመሳሳይ ደግሞ ቀደም ያላቸው ኮንሰርኖች ያላግባብ ወይም ያልታቀደ ፕላን ያልተደረገ የሰው ኃይል አደጋ ነው የሚሆነው የሚለውን ሼር አደርጋለሁ። ግን መታቀድ በደንብ ደግሞ ስፔሲንግ እና አት ዘ ሴም ታይም ደግሞ የአምሯዊ እድገታቸው ላይ በደንብ መሰራት ይኖርበታል የሚለውን እንደ ባለሙያ ወስዳለሁ። ያው ይሄ ዲጂታል አገልግሎት አሁን አለማት የሚጠቀሙበት ወደኛ ሀገርም እየመጣ ነው። ለምሳሌ በዚህ በወሰን ኮንታ አካባቢ ላይ ልጆች ይወለዳሉ። ሰውም ሲሞት አንድ ሰው ሲያገባ ሲፈታም በእያንዳንዱ ጉዳይ ላይ መረጃ የሚያዝበት ሁኔታዎች አሉ። ወደዚህ ዲጂታል አገልግሎት ላይ ስንገባ ሁሉም ሰው ቤት ሲያገኘውን ካርታ ወደ ዲጂታል ካርታ እየተቀየረ ነው ያለው። ለምሳሌ መኖሪያ ቤት አንድ ሰው ውሃ አገልግሎት ቢፈልግም ንጹህ ውሃ ማግኘት የሚለው ነገር ለማወቅ እሱንም ወደ ዲጂታል አሰራር እያንዳንዱ ነገር ወደ ዲጂታል አሰራር የሚገባበት ሁኔታዎች ቢኖሩ መቼም መታወቂያ የማይጠቀም ሰው የለም። የትም ቦታ ላይ ለማንኛውም አገልግሎት መታወቂያ ያስፈልጋል። አርሶ አደሩ የሚጠቀማል፣ የከተማው ነዋሪ የሚጠቀማል፣ የእምነት አባቱ የሚጠቀማል፣ ሌላውም ሰው ይጠቀማል። እድሜው 18 ዓመት የሞላ ሁሉ ማለት ነው። ከዛ በታች ያሉ ደግሞ ታዳጊዎች ማንኛውም አገልግሎት ወደ ጤና ተቋም ሲገቡ፣ ወደ ምን ሲገቡ፣ የእጅ አሻራ የሚሆን ሌሎች ነገሮች በመጠቀም ወደ ዲጂታል ሲስተም መግባት የሚቻልበት ሁኔታዎች ቢኖሩ ይህን ያህል ቁጥር ያለው ወጣት አላት ሀገሪቷ፣ ይህን ያህል ቁጥር ያለው ከ50 ዓመት በላይ የሆነ ሰው አለ፣ ይሄን ያህል ቁጥር ያለው ሰው የመኖሪያ ቤት ያለው ሰው አለ፣ ይሄን ያህል ቁጥር ያለው ሰው ንጹህ ያገኛል፣ ይሄን ያህል ሰው እንደዚህ ያለ ብቻ ነገሮችን መገመት የምንችልበት ትምህርት ላይ ያለ ከትምህርት ውጪ ነው ያለው የሚለውም ነገር ለመገመትና ቀጣይ ቀዶችን ለማቀድ የራስ የሆነ ነገር መስራት የሚቻልበት ሁኔታዎች ይኖራሉና ይሄ ዲጂታል አሰራሮችን የማዘመን አይነት ነገሮችን ብንጠቀም አሁን የምስራቅ እስያ ሀገራትን ምራቢያን እንኳን ብናይ ተደጋጋሚ ስራዎችን በዚህ በስነስብ ላይ መስራታቸው ማህበራዊና ኢኮኖሚ ጥቅሞችን አትርፈዋል። እኛስ ለምንድነው ይሄ ያለን ቁጥር ቀድማት ሄደው ሲያነሱት ነገር አለ ይሄንን ጥቅም የማናገኘው የሚሉም በርካታ የሚነሱ ነገሮች አሉ። ይሄ የውልደትን መጠን የምንም መጠን አሁን እነ ቻይናንም በእናይ ከዚህ በፊት ያስቀመጡት ቁጥር ነበር። አንድ ቤተሰብ ከዚህ በላይ ልጅ መውለድ የለበትም የሚል ስትራቴጂ ተቀመጡ ነበር። ዛሬ ላይ ደግሞ ከዛም በላይ መጠቀም ይችላል። አንዳንድ ሀገራት ደግሞ ይሄናል ልጅ የለሚወልድ ሰው ተጨማሪ ገንዘብ የሚያገኝበትና የትምህርት የጤና የምንም ገንዘብ ተጨማሪ ገንዘብ የሚያገኝበት ነገሮችን ሲፈጥሩ ምናይበት ሁኔታዎች አሉና አሁን እኛ ሀገር ግን ይሄን ነገር ያለው ነገር ስነ ህዝብና የምግብ ደህንነትን እንዴት አጣጣምን ራሱ መሄድ እንችላለን የሚለው ነገር ብዙ እየሰራበት አይደለም ያለው። ስለማጣጣም የህዝብ ቁጥሩ የታወቀ አይደለም ያለውን ምግብ በዛ ሁኔታ ስር እየታየ አይደለም ያለው። እንደውም አንድ መሰማው የሰማሁት ቀልድ አለ እና አንድ ማረሚያ ቤት ውስጥ ነው ትንሽ የቆየ ጊዜ ነው ይሄ ሐሳብና በርካታ ታራሚዎች አሉ እዛ ማረሚያ ቤት ከ10000 በላይ ናቸው። በቀይ መስቀል በመናም ዳቦ ይመጣላቸውና የመጣው ዳቦ 3000 ዳቦ ነው። ከዛ ስንት ሲሰጣቸው ሲባል 22 ይባላል። ከዛ 22 ከዛ አንድ ከዛ ግማሽ ግማሽ እየተባለ ሌሎቻቹ ሌላ ጊዜ ተመገባላችሁ ተብሎ የቀረበት ሁኔታዎች እንደነበሩ ሰምቻለሁና ብዙ ጊዜ ነገሮችን ሲታቀድ ያለውቀትና ዝም ብሎ በግምት ብቻ የሚታቀዱ ነገሮች ብዙ ዋጋ ያስከፍል ያሉበት ሁኔታዎች አሉ። ብዙ ሀገራትንም ይሄ ችግር እንደዚህ ዋጋ ያስከፍል ያለበት ሁኔታዎች አሉ። እንደና ቻይና ብናይ ያላቸውን ህዝቦች ለምሳሌ ህንድ በርካታ ዜጎቿን አስተምራለች፣ አስተምራው ለተለያዩ ዓለማት በተናለች። ባሉበት ሀገር ላይ ግን እየሰሩ ያለውን የሚያገኙትን ገንዘብ ወደ ሀገራቸው እየላኩ ቤተሰባቸውን እየደጎሙ ራሳቸውን በዛ ሀገር ላይ የሚያስፈልጋቸውን ነገር እያደረጉ ስቲል ነው። እዚህ እንኳን እኛ ሀገር ላይ ያሉትን ካየን የሀገራቸውን የባህል አልባሳት ነው የሚለብሱት። ከዛም ሲያርፍ የራሳቸውን ሀገር ሻይ አስመጥተው ነው የሚጠቀሙት። ሌላም ሌላም ነገር እያደረጉ የሀገራቸውን ኢኮኖሚ በዚህ ሁኔታ ራሱ መደገፍ የሚችሉበት ቻይና የሚያሏትን በተለያየ ሙያ ያሉ ኮንስትራክሽንን በሌላ ሌላ ሙያ ያሉ ሰዎች ወደ እኛ ሀገርና አፍሪካ ሀገራትና ሌሎች ዓለማት ላይም ተበትነው የሚያገኙትን ገንዘብ ወደ ሀገራቸው እየላኩ ሀገራቸውን ኢኮኖሚና ማህበራዊ ችግሮቻቸውን ሲፈቱ የምናይበት ሁኔታዎች አሉ። እኛ ለምንድን ነው ይሄ ያለን ኃይል በተለያዩ ወቅቶች ላይ ወደ ተለያዩ ሀገር ዜጎቻችን እንዳሉ በጎጥም በጋዊ መንገድ
ፕሮፌሽናል ሰዎችን ስለምን ነው ማለት ነው? አሁን ጤናው ሴክተር ራሱ ብዙ ጊዜ የሚታየው ነገር እንደ ሀገር አንድ ጤና ባለሙያ ለበርካታ ቁጥር ያለው ሰው ነው። አሁንም ግን ባለሙያዎች ይመረቃሉ፣ የሥራ ዕድል የለም። ይሄን እንኳን ነገር እንደ ሀገር እነዚህን ሴጎች ሰብስበን ማሰራት ባንችልም ወደ ተለያየ ሀገራት እንኳን ልከን ከዛ የሚገኘውን ነገር ማግኘት ምን ይችላል ተወሰነ ጊዜ በገደብ እና እንደዚህ አይነት ነገሮችም መታሰብ የለባቸው ወይ የሚለው ነገር በዚህ ወደ አምሪ ስለመጣ ነው። አትድረስ በጣም አመሰግናለሁ። ጥሩ ነገር ነው ያነሳው። እኔ እንግዲህ ምንድነው እንደ ባለሙያ እንደ የምግብ ባለሙያነቴ የሰው ልጆች አይምሮ የሚሰራው ከገበታቸው ነው ብዬ ነው ማምነው። ሰው የገበታቸው ንጽብራቅ ነው እንዳልከው ነው። ባይዘይ አንድ የአንድ ሀገር ችግር በመንግስት ብቻ አይፈታም። ሌሎች ሀገራትም ህዝባቸው አውቀው ስለ ሀገራቸው ሁኔታ በደንብ እንዲረዱ መንግስት ካረገ በኋላ ለዛ ግን አስተዋጽኦ ያደርጋሉ። ለምሳሌ ቅድም ያነሳው በጣም ብዙ ጊዜ የሚገርመኝ የቻይናን ስንወስድ የቻይና መንግስት ህዝቡ ላይ በደንብ ሰራ አይምሮው ላይ ለዛሚ መጥናቸው የሚገባቸው ነገሮች እንዲያገኙ እነዚህ መሰረታዊ ምንላቸው የተሰባጠረ ምግብ ደንነቱ የተጠበቀ ምግብ በቂ ምግብ እንዲያገኙ ከተደረገ በኋላ የህዝቡ የማምረት አቅም ከጊዜ ወደ ጊዜ እየጨመረ ነው ያለው። ስለዚህ ኮሚትመንታቸው መንግስት ከሚያቀደው በላይ ነው የሚሆነው። ለምሳሌ የህዝብ ቁጥርን ዋን ቻይልድ ፖሊሲን የቻይና መንግስት ያወጣ ህዝቡ ግን ባለመውለድ ነው ኮሚትድ ያደረገው። አንድ እንዲወልድ መንግስት ፈቅዶለታል። ባይዘይ ግን ከዛ በላይ መንግስት ካስቀመጠው ሚኒመም ሪኳየርመንት በላይ ባለመውለድ ወይም መውለድን በመታቀብ ጭምር ነው አስተዋጽኦ ሲያደርግ የነበረው። ያን ግን ለምንድን ነው ያልደረስ ነው የሚለው በጣም መሰረታዊ ጉዳይ ነው። ብዙ ጊዜ እንደምናነሳው የሰው ልጅ አይምሮ የሚገነባው ቀደም ወይዘሮ ይትም ስታነሳ እንደነበረው የመጀመሪያዎቹ 1000 ቀናት ላይ ነው። 1000 ቀናት ላይ ሪሊ ምን አይነት ምግብ ነው የሚያገኘው የኛ ህዝብ የኛ ህፃን ብለን ስናይ ደህንነቱ የተጠበቀ መሆኑ የተሰባጠረ መሆኑ በምግብ ጥረ ነገር የዳበረ መሆኑ ይቅርና በቂ ማገኝ በቂ ምንለው በርግጥ በቂ የሚለው እነዚህ ነገሮች ኮምፕሬሄንሲቭሊ የሚመልስ ነው። ግን ደግሞ ይሄ የአዮዲን ያላገኘን የሚያስፈልጉ ወሳኝ የሆኑ የቫይታሚን የማዕድናት አይነቶችን ያላገኘን ህብረተሰብ ነው። ከሱ ደግሞ ስለ ሀገር ልዕልና ስለ ብልጽግና ወደፊት ደግሞ ህዝቡን እንዲቀይር እየጠበቅን ያለ ነው እንደ ሀገር። ይሄ ማየው ጉዳይ ነው ማለት ነው። ምክንያቱም የሰው ልጅ አይምሮ ነው የሚያዘው አይምሮ ነው የሚገዛው ማለት ነው። አይምሮው ደግሞ በመጀመሪያዎቹ 1000 ቀናት ነው የሚገነባው። ስለዚህ ለመቀንጨር ተጽኖ ስር ያለን ህፃን ወይም አዋቂ ስለ አገር እድገትና ብልጽግና ብዙ መጠበቅ አይቻልም ማለት ነው። ለምሳሌ ስለ ፋብሪካ ስናወራ የስንዴ ዱቄት አምራች ፋብሪካ የስንዴ ዱቄቱ ጥሩ ከሆነ ጥሩ ዱቄት ይኖረዋል። ይሄ የሰጠነው ነው እናገኘው ማለት ነው። በዛ አንፃር ነው እንደተባለው የህዝብ ቁጥር ማቀድ ወይም ደግሞ ህዝቡ እንዲያቀድ ማድረግ ከፍተኛ መንግስት ሚና ቢሆንም ያን ግን በየጊዜው እየተከታተሉ በእቅድ እንዲመለስ ዕውቀት እንዲኖረው ይሄ የፋሚሊ ፕላኒንግ የሚጠቅሙ ግባቶች ማቅረብ ብቻ ሳይሆን ግባቱን እንዲጠቀም እንዲያቅ ማድረግ ትልቅ የመንግስት ሚና ነው። ያ ሲሆን ነው እኔ ምችለውን ብቻ እንድወልድ ወይም እንዲኖረኝ እሱ ብቻ ሳይሆን ደግሞ ሁለት እንኳን መውለድ ብችል አቅሜ ቢፈቅድ ግን በምን ያለ ጊዜ ርቀት ነው መውለድ ያለብኝ የሚለውን ቀደም የተባለውን እነዚህ ነገሮች ምን ያመጣሉ የቤተሰብ ጫናንም ያመጣል። ባይዘይ ይሄ በሀገር ደረጃ ያለውን ነገር አስፍተን ከማየታችን በፊት አንድ ቤት ውስጥ 5 ልጆች ያሉትና 2 ልጆች ያሉት ቤተሰብ የአጠቃላይ ላይፍ ስታይላቸውን ብናይ የተለያየ ጉዳይ ነው የሚሆነው። ያ ከምን የመጣ ነው የእናቶቹ ላይ የሚያስከትለው ጫና ከዛ ባሻገር ደግሞ የተለያየ ወጪዎችን በየጊዜው ከማምጣት አንፃር መታመም ሲኖር ወደ ጤና ተቋም ሄደው ጤናን የመመለስ ሁኔታዎች ሁሉ የሚመሰረቱት የቤተሰቡ የቤተሰብ ምጣኔ ላይ ነው። ስለዚህ ደግሞ ወደ አካባቢ ወደ ክልል ወደ ሀገር እየሰፋ ይሄዳልና በአንድ በኩል ማቀድ በጣም ተገቢነት ያለው ጉዳይ ነው። በሌላ በኩል ደግሞ በርግጥ ማቀድ ውስጥ ነው ያሉት እነዚህ ጉዳዮች ሁሉ። ለምን እንደሆነ ማቀድ ውስጥ የሚሆኑት በአንድ በኩል
ህዝባችን ቁጥርን ስንመጥን ህዝቡም ይገባውንም መሰረታዊ ጉዳዮች ማቅረብ ይቻላል በአንድ በኩል በሌላ በኩል ደግሞ ህዝባችን ምን ያህል እንደሆነ ቀደም እንዳልከው ጻናት ምን ያህል ናቸው ወጣቶች ምን ያህል ናቸው አዋቂዎች ወይ ማዳልት ምን ለውድሜ ውስጥ ያሉት ምን ያህል ናቸው አረጋውያን ምን ያህል ናቸው ብለን ስናቅ ለይተን እንደ ሁኔታው ደግሞ እነሱንም እንደ አቅም መጠቀም እንችላለን በአንድ በኩል በሌላ በኩል ግን ለነሱም ይመጥነውንም ደግሞ አቅርቦት ማድረግ ይቻላልና የህዝብ ምጣኔ በጣም መሰረታዊ ነው የሚለው የሚያስማማ ጉዳይ ሆኖ ነገር ግን ቀደም ወይዘሮ ዮስታነሳ እንደነበረው አንዱና ዋነኛው በምግብና ስርዓተ ምግብ ፖሊሲው ላይ ለማመላከት የተቻለው ወይም የተፈለገው በአንድ በኩል ለሚያድገው ህዝብ የሚመጥን በቂና የተሰባጠረ ደህንነቱ የተጠበቀ ምግብ ማቅረብ ያስፈልጋል። ያን ግን እናረጋው በማምረት ብቻ ካመረትን በኋላ ደግሞ በማቆየት ደህንነቱን በመጠበቅ ሴት በመጨመር ብቻ ሳይሆን የህዝብ ቁጥሩንም መመጠን ያስፈልጋል ሚል እንደ ፖሊሲ አቅጣጫ ተቀምጧል። ያ ምንድነው የዛም ላይ የተመለከተው ፖሊሲው ላይ አቅርቦት ተደራሽነትና አጠቃቀምን ማረጋገጥ አንዱ መፍቻው ሆኖ ይሄ ግን ዘለቄታዊነት እንዲኖረው የህዝብ ቁጥር መመጠን ያስፈልጋል የሚል እንደ አንድ ስትራቴጂክ እርምጃ የተመለከተበት ነው ያለው የፖሊሲ አቅጣጫው። በተለይ የመጀመሪያው ፖሊሲ አቅጣጫ የምግብ ዋስትናን ማረጋገጥ ያም ደግሞ ሙሉነት ያለው የምግብ ዋስትናን ማረጋገጥ ያ ማለት ሶስት የመመገብ ሁለት የመመገብ ብቻ ሳይሆን የምንመገበው ምግብ የተሰባጠረ በቂና በምግብ ንጥረ ነገር ይዘቱ የዳበረ ሆኖ ይሄ ደግሞ ጥራትና ደህንነቱ የተጠበቀ ሲሆን የሚለው በተለያየ እርምጃዎች የሚሳኩ ሆኖ አንዱና ሁሌ መታየት ያለበት ግን የህዝብ መጠንን መመጠን እንደ አንድ ስትራቴጂክ እርምጃ የተመለከተ እንደሆነ አጽንኦት መስጠት ፈልጌ ነው። በሌላ በኩል መልኩ እንግዲህ ይሄን በአግባቡ አቅደን ቀድም እንዳልከው በተለይ እንደ ፖሊሲ ያወጪውና ፖሊሲ አስፈጻሚው የህዝብ ቁጥሩን ሁሉ ጊዜ ወደ አይምሮ አምጥቶ ካልፈጸመ በስተቀር ቁጥር አይደለም ባይዘ የገንዘብ ቁጥር ወይ ሌላ ቁስ ቁጥር ስላልሆነ የሰው ህይወት ነው ምን ቁጥር። ስለዚህ ለሰው ህይወት ስንሰራ ደግሞ ሰው የሚያስፈልጋቸውን መሰረታዊ ነገሮች እንደ ሰባዊ መብትም እንደ መንግስታዊ መብትም እንደ መንግስት ምላሽ መስጠት ስለሚጠይቅ ከዛ አንፃር በየጊዜው ክትትል ያደርጉ ለዛ በቂና ተመጣጣኝ የሆነ ምላሽ መስጠት ያስፈልጋል ሚል ነው ያለኝ።